بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته. كبراتنا كبران ود يا دكتور زين يوتيوب بمستستان دستان الكبر عندهم يا سل تعالوا يا سلام تيوج محضر يوتيوب مالتنا. عندنا تشوف كيف الصحة كيف الأمور، الحمد لله إني أقرأ له سلام له كله عمل فلله الحمد. ዛሬ በአላህ ፍቃድ እንግዲህ ከሰለምቴዎች ተዓለው የሰለምቴዎች ማህበር መስራችና ዋና ስራ አስኪያጅ ኢንሻአላህ ከወንድሜ ቢላል ጋር ገኛለሁ። ዚያራ ቤታችን ከተፍ ብሏል ፈሊላህ الحمد። ሰሞኑን እንግዲህ በመስጠት ደስታ እንቀበል ጋራ በቁርኝት ተዓለው እየሰራ ይገኛል። ከሱ ጋር የተወሰነ ቆይታዎችንና እንዲሁም ደግሞ ተዓለው የሰለምቴዎች ማህበር እንዴት ተመሰረተ፣ ለወደፊትስ ምን ፕላንና አቋም አለው የሚሉት ጉዳዮችና ሜምበሩ ምን ያህል እየተንቀሳቀሰ ነው። ዩቲዩብ ደግሞ እንደዚህ አይነት መልካም ስራዎችን እየሰሩ በቅርቡ ስለተቀላቀለ ያን ያህል ሜምበር የለውም። እሱን ደግሞ ከማሳደግ አንጻር የተወሰኑ ነገሮችን እናወራለን ማለት ነው። እንኳን ደህና መጣህ። እንኳን ደህና ቆይ። ጀዛከላህ ትርሚያውን በጣም ደስ ይል ነበር። ሽክራ ብዙ በረካ ናት። እኔ አይደለሁም በደንብ ስለሚያውቋት ነው። ኢንሻአላህ እንግዲህ በዚህ አጋጣሚ ጥሩ ጊዜ እያሳለፍ ነው። በዚህ አጋጣሚ እና ወንድም አናቶሊ ወይም ቢላል ጋር የተገናኘንበት አጋጣሚ ወደ ወግዲ ቦረና ወግዲ ቦረና አንዲት እህታችን እንግዲህ የመድረሳና የመስጊድ ምርቃት ላይ እንድንገኝ መሪያችንን ኡስታዝ ኑሩ ቱርኪ አድርጋ ብዙ አደረግን። ብዙ ጀማዓዎች ነበሩ ከመካከላችን፣ እነ ሰያም እነ አብዱ ሰላም ትላልቅ ዑለሞች ነበሩ። ኢብን እዛው ከቦታ ላይ እነ ሐሰን ሐሚድዲን ሁሉ ያገኘንበት አጋጣሚ ጥሩ ጊዜ ያሳለፍንበት ነበረ። መሰረታዊ ድንጋይ ተጥሎ አሁን ጥሩ እንቅስቃሴ አልቋል ተብሏል። ይሄ መስጊድ ማሻአላህ መድረሳው አልቋል። ጫፍ ላይ የውሃ ችግር ብቻ እንዳለባቸው ነው የሰማነው። ማሻአላህ እንግዲህ እሱን ደግሞ አብረን ጉዳዩን የምናየው ይሆናል በአላህ ፍቃድ። ከዛ በኋላ ጥሩ ግንኙነት አለን። አሁን ደግሞ በይበልጥ ትንሽ እንዳንረሳሳ ይህ ግንኙነት ደግሞ በአጋጣሚ ያገናኘን ማለት ነው። አልሐምዱሊላህ ረብል ዓለሚን። እንደው ተዓለው የሰለምቴዎች ማህበር እንዴት ለመመስረት ምክንያት ምን የሆነው ጉዳይ ነበር መነሻ ሀሳቡ? ወደፊትስ ምን ለመስራት ያስባል የሚሉ ጉዳዮችን ነው የምናወራው። እስኪ እንደው መነሻ ሀሳቡ ላይ ነዋ ኢንሻአላህ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለም። ተዓለው የሰለምቴዎች ማህበር ሐቂቃ ከመመስረቱ በፊት ያው እኔም ሰለምቴ እንደመሆኔ መጠን በሀገራችን በኢትዮጵያ ውስጥ በዚህ በፖለቲካው ማለት ይቻላል በፖለቲካው ሁኔታ ትንሽ ሃይማኖትና ፖለቲካው የተደባለቀበት አህዋል ስለሆነ ያለው ማህበረሰብ ውስጥ የመረጃ መዛባት ወይ ደግሞ ማህበረሰባዊ ግንዛቤው ትንሽ አስቸጋሪ ነው። በተለይ ሰለምቴ ብለን ለምናስበው ማህበረሰብ በእርግጥ ሰለምቴ የሚለው ቃል በተወሰነ መልኩ ልናጥበው ወይ ደግሞ ልንጠርገው እንፈልጋለን። ምክንያቱም እኛ ሰለምቴ አይደለንም የሚል አስተሳሰብ ብዙዎቻችን አለን። የተመራን እኛ አላህ የመራን እንጂ ሰለምቴዎች አይደለንም። ምክንያቱም ስንፈጠር ልክ ኡስታዝ አብዱል መናን እንደተናገሩት ነው፣ እኔ ስፈጠር ሙስሊም ነበርኩ ቤተሰቦች ወስደው ውሃ ዳር ወስደው እንትን አደረጉኝ እንጂ የሚል እንትን አለ። ያው ሌላውን ሃይማኖት ለመንቀፍ ምናምን ሳይሆን ወደ ተፈጠርንበት ሃይማኖት ነው የመጣው። መሀል ላይ ይመስላል ስታስበው የሆነ ቦታ ወጥቶ ሙስሊም ለመባል የሚቀረው ግን መሀል ላይ ሰለምቴ አይነት ነገር ይመስላል። ቃሉ ስታያል ሙስሊም ካላልከው በሌላም ስም ካልሰየምከው መሀል ላይ ያለ ነው የሚመስለው። እና እርግጥ ያው እንግዲህ እስላም ለአላህ እጅ መስጠት ነው ምንም ማለት አይደለም፣ ግን ሁኔታው ትንሽ ያራቀ ይመስላል። እና ከገባህ በኋላ ሙስሊም ነው የምትባለው። አዲስ ነው የምትሆነው፣ ወደ በኋላ የምናነሳዋለን። ምክንያቱም ሰለምቴ የሚለው ስም በራሱ ገፊ ነው። እውነት ነው፣ ይገፋል። ብዙ ጊዜ ሰለምቴ ናቸው ሲባል ከነሱ ምንም አይነት መልካም ነገር ቢመጣም ትናንትና መተህ የሚለው ምልከታ ሙስሊሙ ማህበረሰብ ውስጥም ስላለ ሰለምቴ የሚለው እንትን ስም ሁሌ የአዲስነትን ባህሪ ነው የሚሰጥህና በተፈጥሮ እኛ ሙስሊሞች ሆነን ነው አላህ የፈጠረን። የሚለተ ኢብራሂም ነው፣ የአደምን መንገድ ነው የተከተልነው። ሁላችንም ሙስሊሞች ነበርን። ያው ከተለያዩ ወላጆች እንደመፈጠራችን መጠን የወላጆቻችን ሃይማኖት ስናራምድ ቆይተናል። አላህ ሱብሓነሁ ወተዓላ ደግሞ ይመርጥህና ወደ ተፈጠርክበት ይመልሳል። ከዛ አንጻር ማህበረሰባችን ውስጥ በጣም ከባድ የሆኑ ተጽዕኖዎች አሉ። እኔም ላይ እንዲሁም ደግሞ ሌሎች ወንድምቶችም ላይ የሚደርሱ ተጽዕኖዎች አሉ። ወደ ነበሩበት የጨለማ ህይወትም የሚመለሱ በርካቶች አሉ። ይህም የሆነው ማህበረሰቡ ይገፋሃል፣ ሀቂቃ ሙስሊሙም ያሳጣሃል የሚገባውን እንክብካቤ። እንክብካቤ ሲባል በነገራችን ላይ ገንዘብ መስጠት፣ ቤት መስጠት፣ ማጋባት፣ ስራ መፍጠርና ማለት እንክብካቤ፣ አህለን ብለህ መቀበል እንክብካቤ ነው። ሀቂቃ ትልቅ ነገር ነው። ሰላት እንደዚህ ነው የሚሰገደው ብሎ ማስተማር፣ ወላሂ ነው የምልህ በዚክር ለአምስት ዓመት የሰገደ ልጅ አውቃለሁ። አላሁ አክበር ይላል፣ ሱብሓነላህ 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 እያለ
ሩኩ አድርጎ ሱብሃነ ላህ አምስት አመት እንደዚህ ሰገረ ልጅ አቃለ አምስት አመት ልክ እስልምናን ከተቀበለ በኋላ ከጎኑ ማንንም ሰው አለመኖር ማንንም የለም ይሄ ልጅ በዚህም በዚህም መንገድ ላይ እስትቃማ ኖሮ ተቀጠረው በራሱ ራሱን ስለሚያስተዳድር ነው እንጂ ምንም ባይኖር ኖሮ ይሄ ልጅ ወደ በቃ አንድ ሙእሚን ሰው በየጊዜው የሚያስተውሰው ቁርአን ዳዕዋ ቦታ ላይ ካልሄደ አቋሙ ሙእሚን ነው እንጂ ስራዎቹ በኢማን ድክመት ነው የምነግርህ። አልኢማኑ የዚድ ወይ ንቁስ፣ ኢማን ይጨምራል ከፍ ይላል ዝቅ ይላል፣ ገብቶሃል? እንደ ሁኔታው ማለት ነው። ስለዚህ እንኳን እንደዚህ አይነት ሰው መጥቶ ካልተንከባከብከው የኢማን መቀነስ አይደለም። ሙእሚን ሆኖ እንኳን ሀፊዝ ሆኖ እንኳን የሆነ ሰዓት ከመስጊዶች በረሃቀ ቁጥር ውስጡ እንትን እያለ የተበላሸ ይመጣል ነው። ስለዚህ ከምንም በላይ ነው የማየው እስልምናን አንድ ሰው አክሴፕት ካደረገ በኋላ ፋይናንሻሊ ማገዝ ደስ ይላል ያለው ሰው። ለሌለው ሰው ግን ከጎኑ መሆን ከምንም በላይ ነው። አንድ ታስተምረዋለህ፣ ሁለት ችግሩን ትቀርፍለታል፣ አንተ ባትችል ወደ ሰዎች ታስተዳድረዋለህ። እና ቸግሮት እንኳን ያልተዋጠለት ጉዳይ ያልጨረሰው ጥያቄ እንኳን ካለ ይጠይቃል። እሺ፣ እኔ አንድ ጊዜ የማስታውሰው ወልዲያ ላይ ሸማ መስራች ይባላሉ፣ አላህ ይርሐማቸው እንኳን ልጅ እስልምና ተቀበለ። የሆነች መጽሐፍ ላይ እንግዲህ የሆነ ሲያነብ እንዲህ ሚስጥራዊ ምናምን የሚባሉ ጉዳዮችን እንግዲህ ቤተ ምስጢር ምናምን ገብቶ የሆነች ነገር አንብቦ ነው እና ውስጡ ላይ ኢማኑ ገና አልገባም ምናምን፣ ግን ያችን ስላነበበ ሀቅም ፍለጋ መጣ እና ግን ያው ውስጥህን ሁልጊዜ ያን ያየውን ነገር በኤቪደንስ የምታስረዳው ሰው ይፈልጋል። እሱ ያን ማንም አላደረገለትም። መጣ ወላሂ አስር አካባቢ ላይ እስልምናን ተቀበለ መስጂድ ላይ። ከዛ አዳሩን አመመው አመመውና በጣም መንቀጥቀጥ ጀመረ። ከዛ እንትን አለ እዛ ቀጣይም እንደዚህ ሶስት ቀን አራቀን አይዞ ምናምን የመስል ሰው አብሽር አላህ ሽፊክ እያሉ ይሄዳል። እንዲህ እኛ ልጆች ለመርከዝ ሆነን ማስታወሰው ነገር እና እንዲህ እያሉ ይሄዳል ሁሉም ሰው። እና መጨረሻ ላይ በሶስተኛ ቀኑ በአራተኛ ቀኑ አንተ ቢያንስ ሐኪም ቤት ወስደህ አብልተህ ጠጥተህ እንዴት መጣህ ብለህ የመጣበትን ጉዳይ ማጠናከሪያ ሀሳብ ሰጥተው ከጎኖች ብቶ ተኸየል። ይሄ ሰው በራሱ ነው ያለምንም ግፊት የመጣው። ከዛ ግን በአራተኛ ቀኑ ምናምን ብርዱ እያንቀጠቀጠው በረንዳ ላይ እንደዚህ ሲመታው ሲያረገፈግፈው መጨረሻ ላይ እንትና ተጎትተሽብኝ ነው ማለት ጀመረዋል። መስጂድ ውስጥ ለመሸንጎል ቢሆን እዛ ቦታ ላይ እንዲያይልህም እንትና ማርያም የጮኸ ማለት ነው እና ተጎትተሽብኝ ነው ማለት ጀመረና እዛው ላይ ሩህ አለፈ በረንዳ መስጂድ ውስጥ ተኸየል። እና ማን ተጠያቂ ሊሆን ነው ብለህ ስታስብ ከባድ ነው። ስለዚህ እንዲህ አይነት ጉዳዮች በህይወታችን ውስጥ አሉና ሰውን እንዳልከው ከምንም በላይ መንከባከብ ነው። መንከባከብ ደግሞ ምንድን ነው ካልክ እስከ ጥግ ድረስ ስትሄድ ገንዘብ አለ፣ ቤት አለ፣ ምን አለ፣ መስጂድ ውስጥ መውሰድ አለ፣ መድረሳ ውስጥ ማስገባት አለ ምናምን ነው። ከዛ በፊት ግን የሚቀደመው እንዳልከው መንከባከብ ማለት ከጎን ሆኖ እንዴት አደርክ፣ እንዴት ነህ፣ ምን ይቸገረሃል፣ ምን ላስተምርህ፣ ምን መጽሐፍ ልግዛለን፣ መስጂዱ በሩ ማሳየት እና በእንደዚህ አይነት ጉዳዮች ላይ ሀቂቃ የሚሰሩ ተቋማት ትልቅ ሀሳብ ነው። ተቋም ማለት ትልቅ ሀሳብ ነው። ተቋሙን ተወው እና በግለሰብ ደረጃ በሰለምቴዎች ላይ የሚሰራ ሰው ልታመጣልኝ አትችልም። በጣም አስቸጋሪ ነው እና ብዙዎቻችን በዚህም ደግሞ ተጎድተናል ብዬ አስባለሁ። በተለይ ሀለቃዎችን ከመከታተል ዒልም ላይ ከመበርታት የራስን ዱንያዊ ስራዎችም ላይ በርትተህ ቤተሰቡንም አንዳንዴ ወደ ኢስላም ራስን ለአላህ አስገዝተህ ዱንያ የተሳካ ሲሆን ሰዎች ይላሉ ገብቷል። ምክንያቱም የነበርክበትን አሁን እኔ የነበርኩበትን ህይወት ብዙዎች ያውቃሉ። ይህን ቪዲዮ የሚከታተሉ ምናልባት በክርስትና ሃይማኖት ላይ ያሉ ወገኖችም ምን አይነት ሰው እንደነበሩ ያውቃሉ። ብዙዎቹም ያውቃሉ የትም እንደነበርኩ ምን አይነት ስራ መሰራ እንደነበር ምናምን። ብዙዎችም በእኔ የህይወት ኤክስፔሪንስ ያለፉ ሊሆኑ ይችላሉ። አሁን ላይ ግን ምን ላይ እንዳለሁኝ ሲያዩ ሪኮግኒሽን ይኖራል። ገባል? ቢያንስ የተወሰነ ሰው ህይወት መለወጥ የሚችል መንገድ አለ ማለት ነው የሚለውን ነገር ሁሉም ሪኮግናይዝ ያደርጋል። ምክንያቱም አሁን ላይ እንደ ኡማ ያለንበት አኳል ትንሽ አስቸጋሪ ሆነ እንጂ የኢስላምን መልካምነት ለማሳየት በጣም ጥቂት ነገር ነው የሚጠበቅበት ከአንተ። ምክንያቱም ብዙ ሰዎች በዚህ ሰዓት ላይ አንተ አወክም አላወክም ያንተን መንገድ ይከታተላሉ። በተለይ እንደዚህ ፊት ለፊት ላይ የምትጋፈጥ ከሆነ ያንተን መንገድ ምናልባት አንተ ራስህ ላትከታተል ትችላለህ። እንደውም አንድ ሼክ ነበሩ ምን ያደርጋሉ መሰለህ፣ ኢማም ናቸው እና መስጂድ ይመላለሳሉ። እና መስጂድ እየተመላለሱ ቤታቸው ከመስጂድ ራቅ ይላል እና እየተመላለሱ እሳቸው የሚያደርሳቸው በዛ ጆርና በዛ ፌርማታ ላይ አንድ የባስ ሹፌር ነበር እና ሁሌ ያመላለሳቸዋል እሳቸው እንደ ተሳፋሪ ሆነው ማለት ነው። የሆነ ቀን ይላሉ ገንዘብ ከፈልኩኝና 50 ሳንቲም ትርፍ አድርጎ ሰጠኝ ይላሉ። ከዛ ብሩን ተቀብዬ አልቆጠርኩትም አሉ። ሄጄ ከኋላ ላይ ወንበር አገኘው ቁጭ አልኩኝና የሰጠኝን ገንዘብ ስቆጥር 50 ሳንቲም ትርፍ አገኘው አሉ።
ከነፍስዬ ጋር ጦርነት ጀመርኩኛል። ይህን ገንዘብ ብሰጠው አይጠቅመው፣ ባስቀረው ደግሞ አይጎደው ማለት ጀመረቻሉ ነፍሴ። ከዛ እኔ ደግሞ በቃ አይ ልስጠው የኔ ሀቅ አይደለም እያልኩኝ በጣም በቃ ከራሴ ጋር ተነጋገርኩኝ። እናሉ ደረስኩኝ አሉ ፌርማታ ጋር። ከዛ እየወረድኩኝ አንድ እግሬ መሬት ረግጧል አሉ። መለስ ሳልኩና አንተ ልጅ 50 ሳንቲም ትርፍ ሰጥተኸኛል ለምንድን ነው አልኩት። አሉ አውቄ ነው አለኝ። አሉ ደነገጥኩ። በቃ ቀልቤ የሆነ ነገር ስንጥቀስ ይተሰማኛል። ለምን ስለው ለሶስት ዓመት ሀቅን ፍለጋ ቁርአን እየቀረው ነበር አለኛው። ሶስት ዓመት ቁርአን የሚነግረኝ የሙስሊሞችን አማና ጠባቂነት፣ የሙስሊሞችን ሀቀኝነት ነው። ሙስሊሞች ላይ ደግሞ ይህን ባህሪ አጣሁኛል። ምናልባት እርሱ የሙስሊሞች መሪ ይሆናሉ ብዬ ሁሌ እከታተሉት ነበር አለኛል። ስለዚህ ልፈትኖት ፈለግኩ። ከምንም በላይ መሪ ስለሆንኩ ሌላው ተከታይ ደግሞ ሁሌ የሚያጠፋል ዋናው አሚሩ ነው። ስለዚህ ልፈትኖት ፈለግኩ። ከዋሹኝ እርስዎም መጽሐፎትም ውሸታም ነው። ሀቅ ከሆኑ ደግሞ መጽሐፉ የሚነገረኝ እርስዎም የሚኖሩት እውነት ሀቅ ነው ማለት ነው። ልኖርበት ልገባበት ይገባል ብዬ ከውስጤ ጋር ወስኛለሁ ብሎ 50 ሳንቲሙን ተቀበለኝና አድርሼ ማታውን ስራ እንደጨረስኩ መጣና ሻሃዳውን ይዛለሁ ኢንሻአላህ ብሎ ይሄዳል። ወርጄ አለቀስኩ። ልክ ነው 50 ሳንቲም ይጃት ይጀብ ይወጣው ተخيل شوف እሳቸው ምን ይላሉ መሰለ ያለቀስኩበት ምክንያት እሱ በተናገረኝ ቃል አይደለም ማለት ዲኔን ግን ለ50 ሳንቲም እየሸጨው ነበር። ሱብሃንአላህ 11ኛው ሰዓት ላይ ጫፍ ላይ ደርሷል። ጫፍ ላይ ሱብሃንአላህ። ብዙዎቻችን ይሄን ነገር አናውቅ ሐቂቃ። ብዙዎቻችን ለ50 ሳንቲም ዲናችን ይሸጣል። ብዙዎቻችን ለአንድ ብር ዲናችን ይሸጣል። ብዙዎቻችን ለዱንያ ስንል ብዙዎች ወደ እስላም እንዳይመጡ እንቅፋት ሐቂቃ የመጡትንም ለ50 ሳንቲም ስንል አባረረ። ለማናውቀው አቂዳ ስንል ብዙዎቻችንን ግራ አጋባ። ስለዚህ እዚህ ተቋም ላይ መስራት የሚችል የተደራጀ በሰለምቴዎች ለሰለምቴዎች ሊቋቋም የሚችል ተቋም ያስፈልጋል የሚል ሐሳብ ተነሳ። በዛ ሐሳብ ዙሪያ ላይ እቅድ አወጣን። የተወሰኑ ወንድሞች አሉ ሰለምቴ የሆኑ። በዋናነት ግን እነሱ ያው ትንሽ አጃ ላይ ያው የቤተሰብ ጉዳይ ዱንያው ምናምን ስላለ በግንባር ቀደምትነት የምሳተፈው እኔ ነኝ። ያው እንደ መስራችም እኔ ነበርኩ ያለሁት። ነገር ግን አሁን ይሄ ሐሳብ አንደኛ ሰለምቴ መሆን በሴቶች ላይ ይጣላል ችግሩ። ሴት ሲሆኑ ብዙ ጫናዎች ይመጡባቸው እንዳየነው አሁን ራሱ ከቀረጽናቸው አንድ አራት ቀረጻዎች መካከል ያየነው የወንድ ኬዝ ነበር ማለት ብዙዎቹ በሴቶች ናቸው። ልጆች ይጣሉባቸዋል። የቤተሰብ ጫና፣ የዱንያ ጫና እነሱ ላይ ነው በጣም የሚበረታው። እንደ ሴትነታቸውም ደግሞ ራሳቸው ወደ አደጋ ማጋለጡ ያን ያህል ሰፊ ነው ተጨባጭም ማለት ነው። አሁን የምንኖርበት ያንን ይፈቅዳል አይፈቅድም ራሱ በጣም ከባድ የሆነ ክፍተት ነው ያለውና ከሴትነት አንፃር ከዱንያ አንፃር አንዳንዴ ደሃ ስትሆን ብዙ ሰዎች ጫናቸውን ለማሳደር መንገዱን ታቀልላቸዋል። ገባ? ማንንም ቁራ ይመጣና ይጮህ ማንንም ጭፍት እንደፈለገው አንስቶ ሊጥል ይፈልጋል። ስለዚህ ከኢኮኖሚ አንፃርም ከባድ ነው። ከኢኮኖሚ ባለፈ ደግሞ ዕውቀትም ከሌለ አስቸጋሪ ነው። ምክንያቱም ብዙ ሰዎች በዚህ ሰዓት ላይ ከሚዲያም ጀምሮ ከምናያቸው ቴሌቪዥኖች ከምንሰማቸው ሩመሮች ብዥታዎች አንፃር ዕውቀት ከሌለ ለመጠለፍ ወይ ደግሞ አላስፈላጊ ጥመት ውስጥ ለመግባት መንገዶች በጣም የተመቻቹ ናቸው። ከዛ አንፃር ሁለተኛ ደግሞ እንደ እድሜ ብዙ ሰዎች ሐቂቃ አሁን ያለው ትውልድ አገናዛቢ ነው፣ አሰላሳይ ነው፣ ጠያቂ ነው፣ አንባቢ ነው። ከቤተሰብ የሚመጣው ጫና ከባድ ተመልክተናል። ሰውነት ላይ ጉዳት እስከማድረስ ድረስ የመግደል ዛቻ እስከማድረስ ድረስ ንብረትህን ወስዶ አልሰጥም እስከማለት ድረስ። ስለዚህ ከዛ አንፃርም የህግ ባለሙያዎችን ይዘን በህግ መታየት ያለባቸውን ጉዳዮች በህግ እንዲታዩ፣ በሽማግሌ መታየት ያለባቸው ጉዳዮች በሽማግሌ እንዲታዩ። ምክንያቱም እስልምና ትልቅ ቦታ የሰጠው ዝምድና ነው። ስለዚህ አንድ ሰው ምንም እንኳን ሃይማኖት እንኳን ባይገናኝም ለዝምድና ትልቅ ቦታ ሰጥቷል። አንድ ሰው ሰለመ ማለት አባትነቱን እናትነቱን ታይ ማለት አይደለም። ይበልጥ እንዶ የነሱን ሀቅ ያበዛባል፣ የነሱን ሀቅ ይጭንባል። ስለዚህ ያንን ሀቅ ለማወጣት እነሱ አባረውኛልና በቃ እምነቴን ላለመጠቅ እናትነቷን እክዳለሁ ማለት አይቻልም። እንደምን እናትነቷ ከምንም በላይ ነው።
አባትነቱ ከምንም በላይ ነው። ስለዚህ ሁሉንም ነገር በህግ ማየት አለ አንችልም። በሽማግሌ መታየት አለ እንደየደረጃው እንደየደረጃው። ለምሳሌ አሁን ብዙዎቹ ኬዞች ላይ አሁን እኛ ራሱ ከሁለት ሰዎች ነገር ያለዋል። ሁለት ሰዎች የራሳቸው ቤት አላቸው፣ ቤተሰቦች አላቸው፣ ግን በቃ አታስፈልጉም ሃይማኖት ቀየራቸው አይነት ነገር ያችን ምክንያት አድርገው ከንብረቶቻቸው ከአካባቢ አስርቋቸዋል። አሁን እነሱን ያላቸውን ስሜት ተረድተን ምን ደረጃ ላይ ነው ያላቸው፣ ምንድነው ሁኔታው የሚለውን ደረጃ እንሻላ ወደፊት የምንገፋበት ነው። ዘክላ ከላ ስለዚህ እንሻላ እስኪ እንደሆነ ወደፊት ታሎ የሰለምቶች ማህበር መቋቋሚያዎቹ እንዳልከው ብዙ ነገሮች አሉ፣ እናወራለን ስለነሱ በሰፊ ጊዜ ቢሆን። እስከ ምን ደረጃ ደርሳ ሰራለሁ ብሎ ያስባለሁ ባል አንዳንድ ጊዜ የተወሰኑ ግሩፖች ላይ ተሆነ ሞቅል ባህል የሆነ ሰዓት ነው ምናምና ምንግለቱ በጣም ይገርምህና ከሆነ ሰዓት ላይ በኋላ በቃ በሆነ መንገዶች ብርክስኩስ ወጥቶ ታይዋለህ እና ያንንም ሂማ ታጠዋለህ። አይደለም ሌላ ሰው መጨመር ያለው እየጎደለ ይመጣል። እና ያላቸው መንፈስ ጥንካሬ እንዴት ነው እንደምታውቃቸው ተማሪዎች ማለት ነው እና እስከምን ያህል ደረጃ ናቸው የጠነከራቸው መንፈሳቸው? ለወደፊትስ ምን አይነት ፕላን እያወጣቸው ነው? ምናልባት እስከምን ደረጃ ይደርሳል ተብሎ ይጠበቃል? የመጨረሻው ባንልም ትልቁ ግባችን የሰለምቶች ተቋም መቋቋም ያ ሲባል ሰለምቶች በምንም አይነት ደረጃ ላይ ይሁኑ ሰለምቶችን ተቀብሎ የአዳሪ ትምህርት ቤት ይዘት ያለው ተቀብሎ ዒልምም የተቀራ መሰረታዊ አሁን ላይ የምናያቸው የመሰረታዊ የቀለም ትምህርቶች እየተሰጡ ሰለምቶች አኽላቅየን እንዲሁም ደግሞ ዒልምየን ያላቸው ማንነት ተቀርጾ መውጣት የሚችሉበት በዋናነት ማህበረሰቡን ማገልገል የሚችሉበት ሐቂቃ ኢስላም እንደ ኢስላም ማህበረሰብን ይለውጥ ይመጣል። አላህን በብቸኝነት ትገዛለህ፣ መልክተኛው ሰለላሁ ዐለይሂ ወሰለም እግር በእግር ትከተላለህ፣ የማህበረሰብን አህዋል ትቀይራለህ። ይህ ነው የኢስላም ዓላማ። ይህን የኢስላም ዓላማ ለማህበረሰቡ እንደ ኢትዮጵያ፣ ሀገራችን ኢትዮጵያ ነች፣ እንደ ኢትዮጵያ በርካታ የተበላሹ ነገሮች አሉ። እንደ ማህበረሰብ የምንቀበላቸው የምናከብራቸው ባህሎቻችንን እያጣናቸው ያለ ትልቅ ሰው የማክበር ሙስናን ያለመቀበል ያንተን ሀቅ ያለው ነገር የማግለል የማራቅ ልጆችህን በአደብ የማሳደግ ልጆች ለወላጆቻቸው ያላቸው መተናነስ ወላጆች ለልጆቻቸው ያላቸው ፍቅር አሁን ያነሳህልኝ በሙሉ ሐቀተን እየተረሳ አለ ወይ የምትለው አይነት ጥያቄ ውስጥ የምትገባ እየገባን ያለው። ስለዚህ እነዛን ማህበረሰቦች ዳግም ማምጣት አለብን። መምጣት ያለበት ደግሞ በእኛ ነው። ሁለቱንም ኢንቫይሮንመንት አይተነዋል ብዬ አስባለሁ። ያኛውንም አይተነዋል፣ ይሄኛውን ደግሞ እያየኸው አይተነዋል ማለት ይቻላል። ስለዚህ ሁለቱንም አስታርቆ ማህበረሰብ የማስተካከል ኃላፊነት እንደ ሙስሊም እኛ ላይ ያለ እዚህ ያንን የመስራት ፍላጎትም ስላለን ተቋም የመስራት ተዓለው ትልቅ የትምህርት ተቋም መስርቶ የአዳሪ ትምህርት ቤት መስርቶ ማህበረሰብ መለወጥ የሚችል ትውልድ ማፍራት ነው ትልቁ ፍላጎታችን። ግሩፕ ላይ ያሉት እንቅስቃሴዎች ሐቂቃ ለበርካታ ዓመት ከተመሰረተ ኦልሞስት ዓመት ሆኖታል አሁን አልሐምዱሊላህ ረብል ዓለሚን። እስካሁን ድረስ ስንሰራ የነበረው ነገር ምንድን ነው? ኢኮኖሚካሊ ተዓለውን ለማሳደግ ጥረት ማድረግ ነበረ። ነገር ግን ብዙ ጊዜ እንደ ኢትዮጵያዊም እንደ ሰውም የምናየው ነገር ከሌለ የምንሰራቸው ነገሮች ይቀዘቅዛሉ። ምክንያቱም ማየት እንፈልጋለን፣ ኤቪደንስ ይፈልጋል። ስለዚህ አባላቶቻችን ቢያንስ ለስድስት ወር ለሰባት ወር ገንዘብ ፈንድ ማድረግ ጀምረዋል። ነገር ግን በመሀል ትንሽ አሁን የመዳከም ሀሳቦች ተነስተዋል። ያ የመዳከም ጥያቄ ምናልባት ሰዎች ማየት ሲችሉ ወይ ደግሞ ማየት አንደኛው ዓላማ ይሄ ይመስለኛል። ማለት ስታየው አንድ ገዛ ሲቀርብ ቪዲዮ መረጃ ሌላ ሰዎችን የሚስባል፣ ሊንክም ታስቀምጣለህ ጆይን ይላል ሰው ከኦዲዮ ይልቅ አሁን ወደ ቪዲዮ ማህበረሰቡ አይነት ነገር ነው እና መረጃዎችን በዚህ አይነት መልኩ ስለሚሆን ከዛ አንጻር ብቻ ሰውናፊ ምን አለ መሰለህ፣ ሰው ሰለምቴዎችን ከጎናቸው ልንቆም ይገባል። ሰለምቴ ማህበረሰቦቻችን እየጎዳን ነው ስትለው ምነው ሰለምቴ የምትሆን ሊልህ ይችላል። ከቱም እንደ ሙስሊም እኮ ያለንበት ችግር ሰፊ ነው። እኔ ሰለምቴ ምን የተለየ ነገር ሊኖር ይችላል? ሰለምቴዎች እንደ ሙስሊም ማህበረሰብ ምን የተለየ ነገር የለም እኮ። የነበሩት ሀያት ነው ላይላ ይለላ ይላሉ ይኖራሉ፣ ምንም አዲስ ነገር የለውም ይላል። ስለዚህ አሁን ላይ በመርዳት እንደሰት ጋር የሰራነው ስራ ምንድን ነው? ማህበረሰብ ውስጥ ያለውን የሰለምቴዎችን ችግር ማሳየት። ሰለምቴዎች በዚህ ዋቅይ ላይ ያሉ፣ በዚህ ተጨባጭ ላይ፣ በዚህ ሀያት ላይ ያሉ። ለዚህ ነው ሰለምቴዎች ሊደጎሙ ትውልድ ሊፈራ የሰለምቴዎች ያሉበት የኢኮኖሚካሊም ማህበራዊም ፋይናንሻሊም የጤናም ጉዳያቸው
በልዩ በሆነ ሁኔታ ሊታይ ይገባል ምንለው አዚህ ለዛ ምን አደረግን ዩቲዩብ ተከፈተ አልሐምዱሊላህ ረብ አለሚን በመርዳት እንደደሰት ሀቂቃ ትልቅ ስራ ነው ለኛ ይሰራልን ትልቅ እገዛ ነው ያደረገልን ኡማ ውስጥ ተፈል ብለን እናስበው ነገር ነው ሁለት ተቋማት አንድ ላይ ሆነው መስራት ሲታሰብ ብዙ ጊዜ ጥቅመኛ ነው ተስፋ ለኔ ምን ተሰጠኛል ካንተ ጋር ሰራ ምን አገኛለሁ ሊብራም ነው ምንለውና ሀቂቃ እኛ ውስጥ እንደዚህ አይነት ስሜት የለም በርግጠኝነት መናገር የምችልበት ተጨባጭ ነው እንግዲህ ያየሁት አልሐምዱሊላህ ይሄን ነው ማለት የምችል በጣም ደስ ይላል ስለላ እንግዲህ ያው ክብራትና ክብራን እንግዲህ እንደምትመለከቱት ከወንድማችን ቢላል ጋር የነበረን ቆይታ በዚህ ብቻ በቃ ይሆንም ነገር ግን ይሄ የክፍል አንድ ፕሮግራማችን ነው በክፍል ሁለት እንገናኛለን ከዛ በፊት ግን ይሄን አዲስ ቻናል ተዓለው የሰለምቶች ማህበር ቻናልን ኢንሻአላህ ሰብስክራይብ ተዓለው ዩቲዩብ ሰብስክራይብ በማድረግ እኔ ሊንኩን ከታች ከኮሜንት አስቀምጥላችኋለሁ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ እሱን በመንካት ጆይን አድርጋችሁ እንግዲህ አበረታታችሁ ገና ሞኒታይዝ ያልሆነ ነው ወደ 200 ነው ሜምበር ነው በቅርቡ ያዩ ኢንሻአላህ በቅርቡ ግን ባንዴ ወደ ሲስተም ውስጥ እንዲገባ የማድረግ ሂደት እንዲኖር ባካችሁን ላለይ ዶክተር ዘኔቲው አባላችን እንግዲህ ዛሬው ፕሮግራማችን ይሄን ይመስል ነበር በሌላ ፕሮግራም ባላችሁ ጋር እንገናኛለን والسلام عليكم ورحمة الله وبركاته